Nuudia Kal Sport YouTube channel be sabo chachin demen koya chun channel achinin subscribe na like and dum share bamarak bit sabin de tonu bakbrot ayek in ska program achin fitsami abrachusut koyu African chan Africa one chan good day betamalakata koita in oral y Ethiopian naked bank agarachin wokulo bagger kwaswala misatafali in the malakatalan coat kerami marajan modamech arashakawizan latual ska program achin fitsami abrachun koyu would debit sabo chachin like argu like maragachunyani abaratatana touch a mari marajoch modanan tandanar sira danana like maragon and dairasu a disco honoda mo subscribe maragon and dairasu kadami aragon lachu chan africa one chano e chan africa one chai mikid bet kantosanwal Bulgaria stanagajinat yemizagaju agarust etach archoch betray misatafu bet ye chan africa one cha የመከሄጅ አግዚኦ ሚፋሁናል ካፊፋ ባደረገው መረጃ መሰረት ውድድሩ ከጥር 5 እስከ ጥር 27 2015 ባሉት ቀናት እንደሚካሄድ ተገልጿል። ሀገራችን ኢትዮጵያን በውድድሩ ለመካፈል ሁለት የማጣሪያ ጨዋታዎች ሲጠብቃት ደቡብ ሱዳን በመጀመሪያው ማጣሪያ ስትገጥም ድል ከቀና ደሞ ሩዋንዳን በቀጣይ ዙር ታገኛለች ማለት ነው። ሌላኛው መረጃችን የኢትዮጵያ ንግድ ባንክ እግር ኳስ ክለብን የተመለከተ ነው። የኢትዮጵያ ንግድ ባንክ ሴቶች ብሔራዊ ሴቶች ቡድን ለተከታታይ ሁለተኛ አመታት የምስራቅ አፍሪካን በመወከል በሚደረገው የሴካፋ ሴቶች ቻምፒየንስ ሊግ ላይ ተሳታፊ መሆናቸው ይፋ ሆኗል። በዘንድሮው የውድድር አመት 8 ክለቦች እንደሚሳተፉ ሲገለጽ በሀገረ ታንዛኒያ መርሃ ግብሮች እንደሚካሄዱም ተዘግቧል። ውድድሩ ከሐምሌ 21 እስከ ነሐሴ 4 በአሩሻ ታንዛኒያ የሚካሄድ ሲሆን የውድድሩ አሸናፊ በሞሮኮ አስተናጋጅነት በሚዘጋጀው ሴቶች የአፍሪካ ቻምፒየንስ ሊግ ተሳታፊ መሆናቸውን ያረጋግጣሉ። እንግዲህ ውድድሩ የዛሬ አመት ለመጀመሪያ ጊዜ ሲካሄድ የኢትዮጵያ ንግድ ባንክ ሁለተኛ ደረጃን ይዞ ማጠናቀቁ ማይዘነጋ ነው። ወደ ውጪ መረጃዎቻችን አለፍን። ውድ ቤተሰቦቻችን ክርስቲያኖ ሮናልዶን ቀዳሚ ያረገን ፖርቹጋላይ ኮከብ ክርስቲያኖ ሮናልዶ ክለቡን መልቀቅ መፈለጉን ተከትሎ ወኪሉ ሆርጌ ሜንዴዝ ከበርካታ ክለቦች ጋር ንግግር መጀመሩ ተገልጿል። ዩናይትዶች የክርስቲያኖ ሮናልዶ ውሳኔ በማክበር ወደ ፈለገበት ክለብ እንዲያቀና ደብዳቤ እንደሚሰጡት ሲገለጽ የደሞዝ ሁኔታው ችግር እንደማይፈጥርም ታውቋል። እንግዲህ ማንቸስተር ዩናይትዶች በዚህ ድራማት በክርስቲያኖ ሮናልዶ ላይ ተንጠለጠለ ህይወታቸው ሊያበቃ ይመስላል። ብዙ ጨዋታዎችን በሱ ግብ አሸንፈዋል። ሁለት ሃትሪኮችን ሰርቷል። በግሉም ብዙ ክብሮችን አሳክቷል። እንደ ቡድን ማንቸስተር ዩናይትድ አስቸጋሪው ድራማተን ቢያሳልፍ ማለት ነው። ይኮኮብ በዚህ ክረምት የሚለቅ ይመስላል። እስካሁን ግን ማን ይተካዋል የተወሰነ ነገር የለም። ኤሪቴን ሃንግ የሱ መተክለ መፈለገ ቢያው መዞራቸው አይቀርም። በርናንዶ ሲልቫን መልከት በካታሎን ክለብ ባርሴሎና ዋና አሰልጣኝ ጃቪ ሄርናንዴዝ በጥብቅ እየተፈለገ የሚገኘው በርናንዶ ሲልቫ ዝውውር እንግዲህ ቀላል የሚባል እንዳልሆነ ተገልጿል። ባርሴሎና ተጫዋቹን የግላቸው ለማድረግ ፔፕ ጋርዲዮላ እና ቲኬ ተገናኝተው እንግዲህ ሁለቱን በተጫዋቹ ዙሪያ እንግዲህ ያለውን ድርድር እንዳካሄዱ ተዘግቧል። ነገር ግን ባርሴሎናዎች በርናንዶ ሲልቫን ለማስፈረም ከ60 እስከ 70 ሚሊዮን ዩሮ ያስፈልጋል ብለው መበደባቸው ታውቋል። ማንቸስተር ሲቲ እስከ 100 ሚሊዮን ዩሮ ይፈልጋል። ድርድሩም እንደሚቀጥል ተዘግቧል። ማንቸስተር ዩናይትድ ተጫዋች አስፈርመዋል። በአሰልጣኝ ኤሪቴን ሃንግ የሚመሩት ቀይ ሰይጣኖች ተጫዋች ማስፈረማቸው ይፋ ሆኗል። ዩናይትዶች የግራ መስመር ተጫዋቹን ታይሬል ማሊሲያን ከ ፌኖርድ በአራት ዓመት ኮንትራት ማስፈረማቸው ተገልጿል። ያ ሁለት ዓመቱ ማሊሲያ ኤሪቴን ሃግ የዘወር መስኮቱ የመጀመሪያ ፈራሚ መሆኑም ችሏል። ዲቮ ኮርጊ ወደ ኤስ ሚላን የሚያደርገውን ዘወር አጠናቋል። ቤልጅየም የፊት መስመራት ኢዲቮ ኮርጊ ከሊቨርፑል ጋር ከተለያየ በኋላ ቀጣይ ማረፊያው ጣሊያን አድርጓል። ዲቮ ኮርጊ ወደ ሴሪያው በማቅናት ለሴሪያው ሻምፒዮን ኤስ ሚላን ለአራት ዓመት ለመጫወትም ተስማምቷል። ፒኤስጂ አዲስ አሰልጣኝ ቀጥሯል። እንግዲህ ከጥቂት ሰዓታት በፊት ከ18 ወራት ቆይታ በኋላ አሰልጣኛቸውን ማውሪሲዮ ፖቼቲኖን ያሰናበቱት ፒኤስጂዎች አዲስ አሰልጣኝ መቅጠራቸው ይፋ አድርገዋል። ፒኤስጂ ክሪስቶፈር ጋልቲያርን የክለቡ አሰልጣኝ በማድረግ ለቀጣዮቹ ሁለት ዓመታት መሾማቸውም ይፋ ሆኗል። ሪያል ማድሪድ ቤት ስንሄድ የተጠናቀቀው የውድድር ዓመት በስኬት ያገባደሩት ሎስ ብላንኮች የወሳኝ ተጫዋቾቻቸውን ውል ሊያራዝሙ መቃረባቸው ተገልጿል። ሬዲርጎ ቪንሲየስ ጁኒየር እና ኤደር ሚሊታው ውላቸውን በቀጣይ የሚያራዝሙ የሎስ ብላንኮ ተጫዋቾች መሆናቸውም ታውቋል።
ጁኒየርን እስከ 2026 ሚሊታውን እስከ 28 እና ደግሞ ሮድሪጎን እስከ 2028 በተመሳሳይ የውድድር አመድረሱላቸውን የሚያራዝሙ ሲሆን በሶስቱም ተጫዋቾች ላይ የውል ማፍረሻ 1 ቢሊዮን መሆኑም ተዘግቧል። ኑኖ ስፕሪንቶ ሳንቶስ ወደ ሐላፊነት ተመልሰዋል። የቀድሞ የወልቭስ እና የቶትናም አሰልጣኝ ያለፉት ኖራት ያለ ሐላፊነት ካሳለፉም በኋላ ወደ አሰልጣኝነታቸው ተመልሰዋል። የ48 ዓመቱ ኑኖ ስፕሪንቶ ሳንቶስ ወደ ሳውዲ አረቢያ በማቅናት አልኢትሃድን ለማሰልጠን መስማማታቸው ተዘግቧል። ማንቸስተር ዩናይትድ አርጀንቲናውን አጥቂ ፓውሎ ዲባላን ለማስፈረም ከወኪሉ ጋር ንግግር መጀመሩ እንዲሁ ታውቋል። የሮናልዶ መውጣቱን እየሆነ መምጣቱን ተከትሎ ማን ዩናይትድ ዲባላን ለማስፈረም ከወኪሉ ጋር ንግግር መጀመራቸውን ስካይ ስፖርት አስነብበዋል። ሌላኛው ሮሜሎ ላቪያ ወደ ሳውዝሃምፕተን የሚያደርገውን ዝውውር አጠናቋል። ላቪያ እንግዲህ በትላንትና ሁለት የሕክምና ምርመራውን በተሳካ ሁኔታ አጠናቋል። ሳውዝሃምፕተን ለዝውውሩ 12 ሚሊዮን ፓውንድ ከፍለዋል። ማንቸስተር ሲቲም ተጫዋቹን ሲሰጥ እንግዲህ ውል አካቶበታል። በ40 ሚሊዮን ፓውንድ መልሰው መግዛት የሚችሉበትን ውል ማካተታቸውን ፋብሪዞ ሮማኒ አስነብበዋል። ሌላኛው ጣሊያን ቤት ስንመለስ ዝላታን ኢብራሂሞቪች እናገኛለን። ዝላታን ኢብራሂሞቪች ከስድስት እስከ ሰባት ወራት የሚቆይ ጉዳት ቢደርስበትም በኤሲ ሚላን ያለውን ኮንትራት እስከ 23 ሊያራዝም መሆኑ ስካይ ስፖርት አስነብበዋል። ለኖቲንግሃም ወደ ሊግ ማደጉን ትልቁ ሚና የተወጣው ግብ ጠባቂ እንግዲህ በፕሪሚየር ሊጉ በቀጣይ ዓመት አንመለከተውም፣ ወደ ሌንስ ተዘዋውሯል። በሚቀጥለው ዓመት በፈረንሳዩ ክለብ ሌንስ እንደሚጫወት ተረጋግጧል ማለት ነው። ሌላኛው መረጃችን የአትሌቲክ ቢልባኦ አጥቂ ኢናኪ ዊሊያምስ ለጋና ለመጫወት ተስማምቷል። ከዚህ በፊት ስፔንን ወክሎ ተጫውቶ ነበር፣ አሁን ግን ለጋና እንደሚጫወት ይፋ አድርጓል። ሊቨርፑልና ማንቸስተር ሲቲን እንግዲህ በአለፉት አምስት ዓመታት ያወጡትን የተጣራ ወጪ ከተመለከትን ሊቨርፑል 241 ሚሊዮን ማንቸስተር ሲቲ 173 ሚሊዮን አውጥተዋል። ከዚህ ውስጥ እንግዲህ ካወጡት ብር ውስጥ ሊቨርፑል ሁለት ቻምፒዮንስ ሊግ አንድ ፕሪሚየር ሊግ ሊቨርፑል አንድ ቻምፒዮንስ ሊግ እና አንድ ፕሪሚየር ሊግ ሲያነሳበት፣ ማንቸስተር ሲቲ በአንጻሩ ምንም ቻምፒዮንስ ሊግ አላበላበትም፣ አራት ፕሪሚየር ሊግን ማንሳት ችሏል። ቸልሲ የባየር ሙኒኩን ተከላካይ ቤንጃሚን ፓቫርን ለማስፈረም እንደሚፈልጉ ስካይ ጀርመኒ ዛሬ ይዞት በወጣው መረጃ አመልክቷል። አዲሱ የፒኤስጂ አሰልጣኝ ክሪስቶፈር ጋልቴር ስለ ኔይማር አስተያየታቸውን ሰጥተዋል። ኔይማር ከኛ ጋር እዚህ እንዲቆይ እንፈልጋለን። እሱ ዓለም ላይ ካሉ ምርጥ ተጫዋቾች ውስጥ አንዱ ነው። ዓለም ላይ ያሉ ሁሉም አሰልጣኞች እንደሱ ያለ ምርጥ ተጫዋች እንዲኖራቸው ይፈልጋሉ ብለዋል። አሁን ቀጥሎ የምናደርሳችሁ ደግሞ ውድ ቤተሰቦቻችን ከእግር ኳሱ ዓለም ያሉ እውነታዎችን እናስመልከታችሁ። አስገራሚ መረጃ ነው ወደ እናንተ ልናድ ስለወደድን አቀረብንላችሁ። ውድ ቤተሰቦቻችን ቻናላችንን ላይክ ማድረጎ እንዳይረሱ። በሮናልዶና ሜሲ የእድሜ ልዩነት መካከል ያለው 869 ቀናት ናቸው። እንዲሁም በሮናልዶና በሜሲ ልጅ መካከል ያለው ልዩነት በአስገራሚ ሁኔታ 869 ተመሳሳይ ነው። ሃል ሲቲ ቤት እንሂድ። የእንግሊዝ ክለብ ሃል ሲቲ በፕሪሚየር ሊጉ በቆየባቸው ዓመታት በግንቦት ወር አንድም የፕሪሚየር ሊግ ጨዋታ አሸንፎ አያውቅም። ይህ አስገራሚ ቁጥራዊ መረጃ ነው። ዋልኮት እንመልከት። ቲዮ ዋልኮት ከሮናልዶ ናዛሪዮ እንዲሁም ደግሞ ዚዳን፣ ክሎዝ፣ ቪላ እና ሃዛርድ የበለጠ የሻምፒዮንስ ሊግ ግቦችን ማስቆጠር ችሏል። ነገር ግን ከነኚህ ተጫዋቾች በታች ነው ስሙ ያለው። ነገር ግን በሻምፒዮንስ ሊግ ከእነሱ የተሻለ ሪካርድ አለው። ሪያን ጊግስ እንመልከት። ሪያን ጊግስ በፕሪሚየር ሊጉ ሃትሪክ ሳይሰራ 100 ጎሎችን ያስቆጠረ ብቸኛው ተጫዋች ነው። ሁዋን ማታ በታሪክ ከቼልሲ ወደ ማንቸስተር ዩናይትድ የተቀላቀለ የመጀመሪያው ተጫዋች ሲሆን፣ ሃቪየር ዛኔቲን በተመለከተ ሃቪየር ዛኔቲ በሴሪያው 548 ጨዋታዎችን አድርጓል። የሚያስገርም ነገር አንድም ቀይ ካርድ ተመልክቶ አያውቅም። ወደ ዝውውር መረጃችን ተመለስን። አንድሪስ ፔሬራ በ11 ሚሊዮን ዩሮ በቋሚነት ፉልሃምን መቀላቀሉ ይፋ ሆኗል። ሌላኛው አርሰናል ቤት እንሂድ። አርሰናል የላዚዮን አማካኝ ሰርጊ ሚላኮቪችን ሳቪችን ለማስፈረም ያቀረበው 55 ሚሊዮን ዩሮ የመጀመሪያ ዙር ጥያቄ ውድቅ ቢደረግበትም ሁለተኛ ዙር ጥያቄ ሊያቀርብ መሆኑ ተዘግቧል። መድፈኞቹ ሁለተኛ ዙር ጥያቄያቸውን እስከ 65 ሚሊዮን ዩሮ ሊደርስ ይችላል። ይህም ላዚዮ ሰርቢያውን ተጫዋች ለመሸጥ ይገደዳል እየተባለ ነው። አርሰናሎች በዚህ ዙር እንግዲህ በጣም የነቃ ተሳትፎ እያደረጉ ነው። ጋብርኤል ኤሱስን የግላቸው አድርጓል። አሁን ደግሞ ሰርጂዮ ሚሊኮቪች ሳቪችን ለማስፈረም ከላዚዮ ጥረት ጀምረዋል። የሚቀጥለው የውድድር ዓመት በጣም የጠነከረ ይመስላል። በተለይም በእንግሊዝ
ሊቨርፑሎች ሳዲዮ ማኔን አጥተዋል። ነገር ግን ዳሩን ኑኒዝን አስፈርመዋል። ማንቸስተር ሲቲዎችም እንዲሁ ተጫዋቾችን እያስፈረሙ ነው። ቼልሲም አለበት። ማንቸስተር ዩናይትድም አንድ ተጫዋች ማስፈረሙን አረጋግጧል። ኤሪክሰንም ተቀላቅሏል ዩናይትድን። የሚቀጥለው የውድድር ዓመት እንግዲህ በእንግሊዝ ደማቅ ይመስላል። ቃል ስፖርትም እነኚህን ጨዋታዎች በሙሉ ከመጀመሪያው እስከ ፍጻሜ በቀጥታ ስርጭት እንድትመለከቱ ካሁኑ አንዳንድ ዝግጅቶችን እያደረግን እንገኛለን። ጨዋታዎቹ ሲጀመሩ እኛው ጋር ነው የምትከታተሉት። እስከዛው ግን ላይክ፣ ሰብስክራይብ፣ ሼር እንዳይለየን ውድ ቤተሰቦቻችን። ስለነበረን ቆይታ ለዛሬ እጅግ እጅግ በጣም አመሰገንን። በቀጣይ እንገናኛለን። የዛሬን እዚህ ጋር በቃን። በደህና ቆዩን።